ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ዋላችሁ? በያላችሁበት ሰላማችሁ ይብዛ ያልኩኝ እንኳን ለፍቅረኛ መስቀን ወይ ደግሞ ለቫለንታይንስ ዴይ በሰላም አደረሳችሁ ይያልን። ሰሞኑን እንግዲህ አነጋጋሪ ነበሩ የመዝናኛ ዜናዎችን እንነግራችኋለን፣ ተከታተሉን። እንግዲህ የፍቅረኛሞችን ቀን አስመልክቶ ቫለንታይንስ ዴይ ማለት ነው፣ አንድ በጣም አነጋጋሪ የሆነች አሜሪካ ውስጥ የምትኖር ኢትዮጵያዊት እንግዲህ ከትላንት ጀምሮ ሶሻል ሚዲያውን ተቆጣጥረው ነበር የኢትዮጵያን። ጉዳዩ ምንድን ነው? ልጅቷ በዚህ ሰዓት እንደገባኝ ከሆነ ጓደኛ የላትም እና ራሷን ለዛሬ ለፍቅረኛሞች ቀን አቅርባለች። ነገር ግን ያቀረበችው በገንዘብ ነው። መጀመሪያ $1,000 ጠይቃለች፣ እንደዚሁም $2,500 ጠይቃለች። ሁለት ነው እንግዲህ የእሷ ፍላጎቶች። መጀመሪያ ላይ $1,000 የጠየቀችው እንግዲህ አሜሪካ ሀገር ነው መትኖሮች ልጅ $1,000 ከፍሎኝ አብሮኝ የሚዝናና ሰው ምን አይነት ሰው መሆን አለበት ወይ ደግሞ የምትፈልገው አይነት ወንድ ምን አይነት መሆን እንዳለበትም የራሷን ፍላጎት አስቀምጣለች። ምንድን ነው ያለችው? $1,000 ከሆነ ልጁ ረጅም የሚያምር ጸጉሩ ያልተመለጠ ሲክስ ፓክ ያለው ወይ ደግሞ በደንብ ስፖርተኛ የሆነው ማለት ነው፣ ሆዱ የተከፋፈለ ማለት ነው፣ እና በጣም የሚያምር ከሆነ ዋጋ ቀንሳለው፣ ዋጋውም $1,000 ነው ብላለች። እንግዲህ በኢትዮጵያ በአሁኑ ሰዓት እንግዲህ ገበያ ላይ በ32,000 ብር አካባቢ ማለት ነው በባንክ እንደዚሁም ከባንክ ውጭ ደግሞ ወደ 40,000 ብር አካባቢ ማለት ነው። ሌላኛው $2,500 ያለችው ምንድን ነው? $2,500 የምትጠይቀው ይዟት የሚወጣው ዛሬ ምሽት የሚያዝናናት ወንድ $2,500 የሚከፍላት ከሆነ የራሱ የሆነ ደረጃ ስታንዳርድ አስቀምጣለች። ምንድን ነው ያለችው እሷ? ወፍራምና አስጠሊ ከሆነ መልኩ የማያምር መልከ ጥፉ ከሆነ ጸጉሩ የገባ ከሆነ ቦርጫም ከሆነ እንደዚሁም ስፖርተኛ ካልሆነ አጭር ከሆነ $2,500 የአሜሪካን ዶላር እንዲከፍለኝ እፈልጋለሁ ብላለች። እንደዚሁም በ1,000ም ሆነ በ2,500 ይዞኝ የዛሬ ምሽቱን የማሳልፈው ግለሰብ ያው የእሷ ያለችው ምንድን ነው አብሮ መተኛትን እንደዚሁም መተቃቀፍ መሳሳም እንደዚሁም መነካካትን አይጨምርም፣ ብቻ ይዞኝ ይወጣል፣ እራት ብቻ እንድንበላ አብረን፣ ከዛም በኋላ በቃ እራት በልተን ተዝናንተን ሻይ ቡና ብለን እንገባለን ወደ የቤታችን እንጂ ምንም አይነት ሌላ ነገር እንደማይጨምር ተናግራለች። ትንሽ ግራ ይገባል ኢትዮጵያዊ በመሆኗና ይህን ነገር በመጠየቋ። እንግዲህ $2,500 ያላችሁ እንደዚሁም $1,000 ያላችሁ በተለይ ያው መልከ መልካም ከሆናችሁ አቅሙ ካላችሁ እንግዲህ እችን ልጅ ይዛችሁ ዛሬ እራት እንደምትበሉ እሷ በራሷ ራሷን ገበያ ላይ አውጥታለች ማለት ነው። እስቲ የአዲስ አበባ ተከታታዮች በዚህ ዙሪያ ላይ የራሳችሁን ሀሳብ ስጡን። እውነት ኢትዮጵያዊ $1,000 ከፍሎ ወይ ደግሞ $2,500 ከፍሎ እችን ልጅ ይዟት ይወጣል ወይ? እናንተስ ብትሆኑ ይሄን ነገር ሳደርጋላችሁ ወይ? እሷስ ያደረገችው ነገር ትክክል ነው ወይ? ግልጽነቷንስ እንዴት ታዩታላችሁ? እስቲ በአስተያየት ግለጹልን። ለማንኛውም ይሄ ያልተለመደ ባህላችን ነው። እንደሚታወቀው ይሄ የፍቅረኛሞች ቀን በአሁን ሰዓት በአዲስ አበባ በጣም በጣም በደማቅ ሁኔታ እየተከበረ ይገኛል። ሆቴሎች፣ ሬስቶራንቶች እንደዚሁም ምሽት ቤቶች ቀይ በቀይ ለብሰው ቀይ አበባ ተነስንሶ ቀይ ምንጣፍ ተነጥፎ ከስተመሮቻቸውን ወይ ደግሞ ደንበኞቻቸውን እየጠበቁ ይገኛሉ። የአበባ ሽያጩ በጣም ደርቷል። የፍቅረኛሞችን ቀን ለምታከብሩ እንግዲህ በአዲስ አበባ ስም መልካም መልካም የፍቅረኛሞች ቀን እንላለን። ምኞታችንም እንግዲህ በዚህ ቀን ተገናኝታችሁ ፍቅር ለምትጀምሩ መልካም የሆነ ፍቅር እንዲሆን እመኛለሁ። እንደዚሁም ተጋብታችሁ ይህን ቀን ለምታከብሩ እንደዛው መልካም የፍቅረኛሞች ቀን እንዲሆን እመኛለሁ። በያላችሁበት እንግዲህ መልካም የፍቅረኛሞች ቀን ይሁን እላለሁ። የምታስታውሱ ከሆነ እቺ አጸደ የምትባለች ቆንጆ ሴት አንድ ልጅ በወለደችለት በባሏ የደረሰባት ጥቃት ነበር የምታስታውሱ ከሆነ እና በዚህ ምክንያት እንግዲህ እቺ መልካም ሴት ዶክተር መንበረ ለብዙ ዓመት ተከታትላ አሜሪካ ወስዳ አሳክማት ነበር እና ልጅቷም እንግዲህ እንደዚህ በዚህ መልኩ ብዙ ብዙ ለውጦች አድርጋ ዶክተር መንበረንም ያሳከመቻትን ማለት ነው። ኢትዮጵያውያን በጣም በጣም አመስግነዋት።
እና ላደረገችው መልካምነት እግዚአብሔር እንዲከፍላት ተመኝተው ሷም በተለያዩ ሚዲያዎች ቀርባ ስለሆነታው አስረድታ ስለራሷ ጉዳይ አስረድታ በአሜሪካ ሀገር የሥራ ቪዛ እንድታገኝ አድርጋት እዛ መኖር ጀምራለች። ከሰሞኑ ደግሞ የሰማነው ጉዳይ በጣም ደስ የሚል ነው። ዶክተር መንበር አክሊሉ እንግዲህ የአጸድን ሁለት አይኖች እንደገና ደግሞ እንዲያው ለማድረግ ከባድ የሆነ ቀዶ ጥገና ህክምና ከሁለት ቀን በፊት ጀምረዋል። ከግራ አይኗ ነው የጀመሩት። እዚህ ምስሉ ላይ እንደምታዩት እንግዲህ ሐኪም ቤት ገብታ ህክምናው ልጀምር እንዳለ ነው የሰማነው። እንግዲህ ከተለያዩ መረጃዎች እንደደረሰን የመጀመሪያውን ቀዶ ህክምና የመጀመሪያውን አይኗን ለማሰራት 8 ሰዓት የሚፈጀው ማለት ነው እንዳደረገችና የቀረውን ደግሞ አንድ አይኗን እያደረገች እንደሆነ ሰምተናል። ያው እንደሚታወቀው ዛሬ ፍቅረኛሞች ቀን ነው እና ከዚህ በላይ እንግዲህ ለኔ ፍቅር የለም የሰውን ህይወት ማዳን ማለት ነው። ዶክተር መንበረ በቅርቡ አግብታለች እንደምታስተውሱት። እንግዲህ ፕሮግራማችን ከሰማን መልካም የፍቅር ቀን እንዲሆንላት እንመኛለን። እንደዚሁም ላጸደ ድነሽ የአይንሽ ብርሃን እንደሚመለስ ባለሙሉ ተስፋ ነኝ። የፍቅረኛሞችንም ቀን አስመልክተን እንግዲህ ዶክተር መንበረ አክሊሉ ለወይዘሮ አጸደ የምታደርገውን ይህን መልካም ፍጹም የሆነ የበጎነት ነገር ዛሬ በፍቅር ቀን ከዚህ በላይ ፍቅር የለምና ለሰዎች መልካምን ከማድረግ ሰዎችን ህይወት ከመታደግ በላይ ፍቅር የለምና ዶክተር መንበር አክሊሉ የምታደርገውን ነገር እጅግ እንደግፋለን። መልካም የፍቅር ቀን ይሁንልሽ ከነባለቤትሽ በማለት እንደዚሁም ላጸደ በቅርቡ ድነሽ ደግሞ እንደምናይሽ ባለሙሉ ተስፋ ነኝ። ሌላው በጣም ሲወራ የነበረው ሰሞኑን በጣም ሚዲያውን ተቆጣጥሮት የነበረው የአርቲስት ግሩሜ ታውቁታላችሁ፣ ሸበላው ግሩሜ እንግዲህ የተለያዩ ነገሮች ሲባሉ ነበር፣ ደስ የማይሉ ነገሮች። ግሩም በመኪና አደጋ ህይወቱ እንዳለፈ በውሸት በጣም ብዙ ዜና ተሰራይቶ ነበረ። ነገር ግን ዜናውን እሱ ራሱ ስላስደነገጠው ዜናው በመጨረሻ ራሱ ግሩም ምንም አይነት ነገር እንዳልደረሰበትና ትክክለኛ መረጃ እንዳልሆነ ተናግሯል። ግሩሜ እንግዲህ ከነ ቤተሰቦቹ በአሁን ሰዓት በሰላም ላይ ይገኛል። ግሩም አደጋ ደርሶበታል፣ ህይወቱ አልፏል የሚልም መረጃ ከደረሳችሁ እንግዲህ እንደተለመደው የውሸት ዜና እንደሆነ እንድታውቁ ነው የምንናገረው። እንደዚሁም እንደዚህ የማይረባና የማይሆን መረጃ የምታሰራጩ ሰዎች ባካችሁ ተጠንቀቁ ነው የምንለው። ስለዚህ ግሩሜ በአሁን ሰዓት ከነ ቤተሰቦቹ እና ከሁለት ልጆቹ ጋር ከባለቤቱ ጋር በሰላም በፍቅር አዲስ አበባ ውስጥ እየኖረ ነው፣ በሰላም አለ፣ ምንም አልሆነ። ሌላው እንግዲህ ከደቂቃዎች በፊት የተጠናቀቀው የዶክተር አብይ አህመድ አሊ የዱባይ ስብሰባ ወይ ደግሞ በስቴዲየም ውስጥ በጣም በብዙ ሺዎች የሚቆጠሩ ኢትዮጵያውያን ተሰብስበው ንግግሩን አዳምጠዋል። ዶክተር አብይ አህመድ እንግዲህ በንግግራቸው ኢትዮጵያ ከጥቂት ጊዜ በኋላ ሰርታ ለፍታ ልጆቿን ወደ አረብ ሀገር የምትልከው ለሾፒንግ እንጂ ለጉልበት ስራ እንዳልሆነ ተምኞታቸውንና አላማቸውን ገልጸዋል። የተለያዩ ኢትዮጵያውያንን በተለይ በአረብ ሀገራት የሚገኙ ኢትዮጵያውያንን ለማነጋገር ሞክረዋል። ትላንትና አቡዳቢ ነበሩ። እንደዚሁም ከተለያዩ ኢትዮጵያውያን እና ትውልደ ኢትዮጵያውያን ጋር ተገናኝተዋል። ዛሬ ደግሞ በዱባይ ከተለያዩ አረብ ሀገራት የመጡ በስቴዲየም ውስጥ የሚገኙ እንዲህ ምስሉ ላይ እንደምትመለከቱት አወያይተዋል። መልካም የሆነም ንግግር ተናግረዋል። ምኞታቸውንም እንደዛ ገልጸዋል። እስቲ በዱባይ የምትገኙ የአዲስ አበባ ተከታታዮች ፕሮግራሙን ከተከታተላችሁት አንዳንድ ነገሮች ብትሉም በጣም ደስ ይለናል። ለማንኛውም ጠቅላይ ሚኒስትሩ በገቡት ቃል መሰረት በአረብ ሀገራት ለሚኖሩ ኢትዮጵያውያን ያው አውሮፓና አሜሪካ ስለዞሩ በአሁን ደግሞ ተራው የአረብ ሀገር ስለሆነ ሄደው አናግረዋል። በስቴዲየሙም ታላቅ የሆነ አቀባበል ተደርጎላቸው በጣም ድንቅ የሆነ ንግግር አድርገው ፕሮግራሙ ከትንሽ ደቂቃዎች በፊት ተጠናቋል ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ጉዳዮች እነዚህ ናችሁ። በድጋሚ እንግዲህ እንኳን ለፍቅረኛሞች ቀን አደረሳችሁ እያለን ቀኑ ምሽቱ የተባረከ ይሁን። ከፍቅራችሁ ጋር መልካም ምሽት እንደምታሳልፉ ባለሙሉ ተስፋ ነኝ። ያገባችሁ፣ ልታገቡ ያሰባችሁ፣ እንደዚሁም በዛሬው ዕለት እንግዲህ የህይወታችሁን አጣማሪ ለማግኘት የምትጣጣሩ እንደዚሁ የአዲስ አበባ ተከታታዮች መልካም እድል ብዬ እመኛለሁኝ። አዲስ አበቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉን። በያላችሁበት መልካም ሁሉ እመኛለሁ። ጤና ይስጥልኝ።